እስከሞት ድረስ እስከሞት ድረስ ብለን በቃል ኪዳን ተሳክረና ማለት ነው። ስለዚህ ፍቅር የሚጀምረው የት ነው? የማራ ፍቅር የሚጀምረው የት ነው? እሱ ጎናችን ጎናችን ነው። ስለዚህ አንድ ሁለት ነገር ላይ በጣም ወሳኝ ስለሆነ ስለዚህ ትንሽ ወደ ኋላ እንመለስና አሁን ቀደም ወደ አልኳችሁ እስቲ ምን ለማድረግ ምን ስናገኝ ወደ ቤታችን እንመለስ የሚለው ላይ አንድ ሁለት ነገር ልበላችሁ። አሁን እጃችሁን ስጡ ብለው ጥሪ አቅርበውልናል። ሰምታችኋል ሁላችሁም አይደል? እነሱ እጃችሁን ስጡ አሉ ያሉ ምንድን ነው ሰላም ጥሪ አቅርበውልናቸው ፈጸማችሁትን ወንጀል አሉ። ወንጀል ወንጀል ይቅርታ ብለናል። እንደ መንግስት መሀሪ ነው፣ ወደ ሰፊ ነው። ስለዚህ ግድ የለም እሱን ትተን ወደ ቤታችሁ ተመለሱ። እንደውም የጀመርናቸው ክሶች አሉ፣ ክሶችን እንተዋቸው እንተውላችሁ አለን። ዋጋውን በሰማይ ቤት እናገኛለን፣ ዋጋችንን በሰማይ ቤት እናገኛለን። ምንም አትጠቅም። ወንጀለኞች ናችሁ፣ ልናስራችሁ እንችል ነበር፣ ልንገላችሁ እንችል ነበር። ግን በቃ እኛ ምህረት ሰጥተናቸዋል፣ ወደ ቤታችሁ ተመለሱ እያሉ ነው። እናድርገው በስሜት አይደለም ማለት በስሜት አይደለም በስሜት አይደለም። እኔ ወንድ ነኝ እኔ ጨካኝ እንዴት እጅ እንሰጣለሁ አይደል? ይሄ አይደለም ጉዳዩ፣ እዚህ ላይ አይደለም። ለምን ያመጣ ወንድነት ማለት ወንድ ነን ጀግኖች ነን ይሄ ጥያቄ ነው። ግን ወንድነታችንን ጀግነታችንን ለማሳየት አይደለም ይጣሉ እሱ አይደለም ጉዳያችን ነው። በአጠቃላይ ፈጣሪ ነው እንለው እስልምና ክርስትና በዚህ የተለያየ ክርስትና እና እስልምና በዚህ አንድ ናቸው። ክብር ማን ፈጣሪ ነው። ሰው ልጅ አይደለም እግዚአብሔር ሰው ልጅ መስጠት ክብር ማለት ነው። ከንቱ ነው ሰው ልጅ ተፈጥሮ ራሱ ከንቱ ነው። ሁለቱም አማራጮች ማለት በዚህ ጀግንነት በጀግንነት አይደለም ያም ሳራችሁ እጃችን ላይ እንዴት ላይ እንደዚህ ይደፈራል እንዴት ነው ያደረ ለደን እጃችን መስጠት የለብንም ስንል ከዚህ አቋያ ከዚህ አቋያ ያመጣን ጉዳይ ከዚህ ያነሳው ያመጣን ጉዳይ ተፈቷል አልተፈቷል ለሚለው በመጀመሪያ ነገር አሁን በዚህ ባስተላለፉት ጥሪ እጅ ስጡ ጥሪ በጣም አለማፋራቸው እኛ የተነሳነው ህፃን ታረደ ብለን አሁን ለብዙ ግፎች መገለጫ አድርገን አንዱ ህፃን የህፃን የታረደው ህፃን ለምሳሌ ነው አቀርብላችሁ። የብዙ ግፎች ግን መገለጫ ህፃን ልጅ ታርዷል። መገደል አይደለም በጥይት አይደለም በጥይት ሊገድሉት እየቻሉ ህፃኑን አጋድመው አይ ለአማራ አማራውን በጥይት አመታውን ብለው ህፃን ልጅ አርደዋል። ይሄ ነው አጣቂ ደውል እዚህ 50 ዓመት ተጠራቀመው ግፍ መገለጫው የህፃኑ መታረድ። ይሄን ጥያቄ ማንሳታችን እንውቅና ሰሰጡ አላማ ያላችሁ ወንጀለኞች ናችሁ እና ግን ዋል ጥሩ እንደ ይሄን በዚህም ደረጃ ፍጥነት እንደም ግድ የለም እንደዚህ መንገድ ይሰጣላችሁ ሰዎች ልቦናችሁ ይታወራል። እኛም እንደው ነገ በለስ ቀንቶን ሰጣለ ብላ ልባችን ይታወር ይችላል። ነገራችን እንደ ሰው ነው። ይሄ የሰው ልጅ የሚያጋጥመው ስብራት ነው፣ ትምክት፣ ልቡና መታወር። ይሄ በስልጣን ስልጣን የሚያመጣው ጣጣ ሸክም ነው ስልጣን በነገራችን። ስለዚህ በዚህ ደረጃ ታወሩ እንበል ግድ የለም። እኛ እንደው አላማ የላችሁም የህፃኑን ነገር ጉዳይ ስላነሳችሁ ክብር አነሳችሁ ይበሉ። ግን በጣም ያሳዝናችሁ ህፃኑን አጋድመው ያረዱትን እውቅና ሰጥተው ህፃን ለማረድህ ምክንያት አለህ ብለው ፈረንጅ ሀገር አብረው ቁጭ ብለው ተደራደሩ። ህፃን ለማረድ ማለት እነሱን እናንተ ምክንያት አላችሁ ያነሳችሁ ጫካ ያስገባችሁ ምክንያት አላችሁ። ስለዚህ እናንተን ይህን ምክንያት በዚህ ምክንያታችሁ ዙሪያ መደራደር ስንደራደር ደግሞ ፈረንጆች ባሉት ዲጋድ ባለበት አፍሪካ ህብረት ባለበት አሜሪካኖች ባሉበት ክብር ተሰጥቶት ማለት ነው።
ህፃን ያረደ ማለት ህፃን ደሞ ለምን ታረደ ያለው ደሞ ሽፍታ ወጭ አንተም እናስተናግደህ እጅን ስጠንና አስተምረነህ አለቃ ማለት ህፃኑን ከገደሉት ይሄን የሚሉ ሰዎች ህፃኑን ካረዱት በላይ ወንጀለኞች ናቸው። ለኔ ማለት መስፈርት ሊኖር ይችላል ሰው ላይ። ለኔ ግን ህፃኑን ካረዱ በላይ እንደዚህ ብሎ የሚመጻደቅ በተለይ ስልጣን ላይ ቁጭ ብሎ በተለይ ደግሞ ማማረር እወክላለሁ በዚህ ደረጃ የሚመጻደቅ የሚናገር ሰው ታዲያሽ ይሄ እንግዲህ በዚህ ደረጃ እኛ ስለምንግባባ እንዳልቀደም እንዳልኩት ይሄን ለእናንተ መንገር ማለት አዲስ ነገር አይደለም መታቆትን ነው የደቀቁላችሁ። ግን እሺ በዚህ መንገር ሄደን እነሱ ጋጃችንን ማንሰጥ ከሆነ ምን ሲሆንልን ነው መጨረሻ ላይ እነሱ ጋር ነው እርቅ እንኳን ቢኖር ታሪክ መከታችን መልሰን ምን ቢሆን የሚለው ላይ አጭር እንዳልኩት ማውጣጠኛችሁ በአማራ ላይ ተከፈተ የዘር ማጥፋት ወንጀል። ይህን በሶስት እንከፍለዋለን የዘር ማጥፋቱን ራሱ ወንጀል በሶስት እንከፍለዋለን። ከዚህ በፊት የተፈጸመብን ወንጀል አለ፣ አሁን እየተፈጸመብን ወደፊት የተፈጸመብን በሶስት ነው። ከዚህ በፊት የተፈጸመበት ቅድም እንዳልኩት 50 ዓመት ይኖራል። 50 ዓመት ይኖረውን ደግሞ 50 ዓመት ከኖረው ደግሞ 45 ዓመት አለበት። እዚህ ያመጣ የአማራ አምስት ዓመታት ወያኔ ተወግዷል፣ ተሰብስቷል። በኢትዮጵያ ውስጥ አንዱ አይስራ ተገብቶ ነበር ተብሎ የዛሬ 5 ዓመት ለውጥ ሁላችን አብዛኛው ሰው የተሳተፈበት እናንተ በተሳተፈች የአማራ ወጣት የአማራ ክልል ክልልና እንደ ህዝብ የተሳተፈበት ለውጥ ከዛ በኋላ ከዚህ በፊት የተፈጸመ ህዝብ ከዚህ በዚህ በአምስት ዓመታት ውስጥ የተፈጸመው ወንጀል የዘር ማጥፋት ወንጀል የፈጸሙት ተጠይቁ ሰፋ አድርገናል። በእነዚህ 5 ዓመታት መንግስት በየዕለቱ የዕለት ተዕለት ተግባር አድርጎ በፈጸመው ወንጀል ተጠያቂ መሆን አለበት። ከዛ በኋላ እንሄዳለን እንደሆነ በጣም ሰፊ ነው፣ ማለቂያ የለው። አሁን ስልጣን ላይ ያሉት ግን አሁን በዚህ በአምስት ዓመታት ውስጥ ስልጣን ላይ ያሉት ግን ለፈጸሙት ወንጀል ግን ተጠያቂ መሆን አለባቸው። በዚህ ላይ እንደራደር አንድ በዚህ ደረጃ ጥያቄያችን ምላሽ ማግኘት ይችላል። ሁለት አሁን የዘር ማጥፋት ጦርነት ከኦሮሚያ ወጥቶ በአማራ ክልል ላይ እየተደረገ ነው። ያን በአማራ ክልል ውስጥ እየተደረገ ያለው መከላከያ እየተደረገ ያለው ኦፕሬሽን በኦሮሚያ ውስጥ ሲደረግ የነበረው የዘር ማጥፋት ጦርነት ቀጣ ምዕራፍ የጦርነት ሂደት መልኩ ራሱ ህጻናት በድሮን ህጻናት የሚጨፈጨፉበት አረጋውያን የሚጨፈጨፉበት ሰላማዊ ዜጎች የሚጨፈጨፉበት ሲቪልና ፋኖ ተብሎ ሳይለይ ሰው የሚገደልበት ይሄ ራሱ የዘር ማጥፋት ጦርነቱ አላካለምንም መቆም አለ። አሁን ከዚህ በፊት በኦሮሚያ ላይ ሲፈጸም ነበር፣ ከዚህ በቤንሻንጉል ጉሙዝ አካባቢ ሲፈጸም ነበር፣ በሌሎች አካባቢዎች በሌሎች ቦታዎች ላይ በደቡብ አካባቢ ሲፈጸሙ የነበሩት የዘር ማጥፋት ወደ ክልሉ መጥቷል፣ ወደ ዋናው ወደ ግንዱ ገብቷል። በፊት ቅርንጫፍ ላይ ነበር ሲሰራ፣ ወደ ግንዱ መጥቷል። ይህን ሲያቆሙ አንድ እንዳልኩት
ባለፉት አምስት ዓመታት ስልጣን ላይ ቁጭ ያሉት አሁን ስልጣን ላይ ናቸው። ስልጣን ላይ ቁጭ ብለው መንግስት ስልጣን ላይ ቁጭ ብለው ለፈጸሙት የዘር ማጥፋት ወንጀል አሁን እያካሄዱ ያሉት የዘር ማጥፋት ጦርነት ሶስተኛ ደግሞ ወደፊት እንደው ኦህዴድ ስልጣን ቢለቅ መለቅ ተበቀለን ይላል። ኢትዮጵያን አፍሰን አማራ ተበቀለን ይላል ብለው የፈጠሩት መንግስታዊ መዋቅር አለ የገነቡት። ይሄ መንግስታዊ መዋቅር መፈርሳለት፣ ይሄ መንግስታዊ መዋቅር መበጣጠሳለት፣ ይሄ መንግስታዊ ኔትወርክ መበጣጠሳለበት። በዚህ ደረጃ ከዚህ በፊት የተፈጸመብን የዘር ማጥፋት ወንጀል አሁን የተፈጸመብን ያለውን የዘር ማጥፋት ወንጀል ወደፊት ሊፈጸምብን የሚችለውን የዘር ማጥፋት ወንጀል እልባት መስጠት አለብን። በዚህ ደረጃ ይሄን ማስፈጸም ስንችል ነው የምናቆመው ማለት ነው፣ ወደ ቤታችን የምንመለስ። እነዚህን ነገሮች ማስፈጸም ሳንችል ጥያቄያችን ተመልሷል ብሎ ወደ ቤታችን ማለት። ስለዚህ እነዚህን በዚህ በሶስት ደረጃ ያስቀመጥኳቸው ከዚህ በፊት የተፈጸሙብን አሁን የተፈጸሙብን ላለውና ወደፊት ሊፈጸሙብን የሚችለው የዘር ማጥፋት ወንጀሎች ብናስፈጽምበት አውድ ስንፈጥር ወደ ቤታችን እንመለሳለን ለማለት ነው። ስለዚህ በዚህ ደረጃ በደንብ ጥርት ብሎ የተቀመጠ አለማናገር እንዳለ እንድናውቀው ይገባል። ከነዚህ ከሶስቱ አንዱ ነገር ከተጓደለ ወደ ቤታችን አንመለስም። ለምን? ነገና ተነጎዳ ብሶብን ይመጣል። ብሶብን ነው የሚመጣው። አሁን በዜና ስንሰማው የነበረው በኦሮሚያ ክልል ውስጥ ተፈጸመ ያለ ስንሰማው የነበረው ነገር አሁን ክልል ውስጥ መጥቷል፣ ወደ ክልሉ ገብቷል። ነገ ደግሞ ወደ እያንዳንዱ ቤት ማንቋቋት ይጀምራል። አሁን ሁሉንም ቤት ገና ማንቋቋት ባልጀመረበት ደረጃ ላይ ነው የሚገኘው። ነገ ግን ተነገ ወዲያ ነገሮችን ታግለን ቶሎ መልክ ካላሳዘናቸው እያንዳንዱ ቤት የሚያንቋቁበት ሁኔታ ተፈጠረ ማለት ነው። ስለዚህ በዚህ መንገድ የቆምንለት አላማ በጣም ጥርት ያለ አላማና ግብ የተቀመጠለት መሆኑ ለመናገር ነው የምፈልገው። ቅድም እንዳልኩት አታውቁትም ብዬ አይደለም፣ ምናልባት እኔ ባስቀመጥኩት መልክ ተረድታችሁት